እንዲሁም ስልጣን ላይ ያሉ ሁሉ በአገራችን እርቅ እንዲመጣ ሲመኙ ሲያቀዱ ፕሮግራም ሲያወጡ ዲስኩርስ ሲሰጡ ቢያንስ 4-10 ዓመታትን አስቆጥረናል። ብሔራዊ እርቅ አገር አቀፋዊ እርቅ እየተባለ ሲነገር የሰማነው አሁን አይደለም። እስኪ ሰለቸን ሰምተናል እርቅን ያህል ታላቅ ጉዳይ የፖለቲካ ኃይሎ ጋሆ አስመስለው ሲጫወቱበት የቆዩ አሁንም ድረስ የሚቆምሩ የትውልድና የአገር ችግር ቁልፍ ተዋናዮች እንዳሉ ህዝብ ያውቃል ለይቶ በስም ይጠራቸዋል። ይህንን አይነቱን አገራዊ ቅርስ ወደ ፖለቲካው በማምጣት ሙሉን ሐሳብ ሳይሆን ቁንጽል የሆነውን ሽምግልናና እርቅ የሚለውን ሐሳብ ብቻ በመውሰድ በርካታ የፖለቲካ ሰዎች የእርቅን ሐሳብ ሲያራምዱ ቆይተዋል። እኛ ምን ጠይቃለን? ለምን አልተሳካላቸውም? ስልጣንና ወንበር በቀንቅዠትና በሌትልማቸው እረፍት የነሳቸው ህብረተሰቡ ሙሉ እምነት ሊሰጣቸው የማይችሉ የማይታመኑ ከዚያም አልፎ በተደጋጋሚ ቀይ ካርድ የተሰጣቸው እውነትና ሐቅን ይዘው ሳይሆን ቂምንና በቀልን ቋጥረው የተነሱ ሲናገሩ ህዝብን ሊያሳምንና ሊያቀራረብ የሚችል ሐሳብ ሳይሆን የበለጠ የሚያራርቅና የሚያጨካክን መርዝ የሚረጩ ላመኑበት እውነት እስከ መጨረሻው የመቆም ወኔ የሌላችሁ እባካችሁ አሁን ወደ ቀልባችሁ ተመለሱ። አገራችን እንደ ቁና ተወጥራለች፣ መፍትሄ ትሻለች። የሚሰማው ሁሉ ጆሮን ጨው የሚያደርግ የሚታየው ደግሞ የሚዘገንን በሆነበት በዚህ ዘመን ግን ጥያቄው ከውጭ ሳይሆን ከራሳችን ከውስጥ በመነሳት እኔ ማን ነኝ? ከየት ተገኘው? የመኖር ዓላማዬ ትርጉሙ ምንድነው? መጨረሻዬስ ምን ይሆንና የመሳሰሉትን ጠይቀን ተገቢ መልስ ማግኘት ብንችል በሌሎች የሚነበብና ትርጉም የሚሰጥ ኑሮ መኖር እንችላለን። ስለዚህ ባታስታርቁን እንኳን አታጣሉን፣ ባታቀራርቡን ይበልጥ አታራርቁን። በቀድሞ የዘመነ መሳፍንት ያገዛዝ ስርዓት ወቅት አብዛኛው ክፍለ ሀገር የራሱ የሆነ ገዢ ወይም ንጉስ እንደነበረው ታሪክ ይነግረናል። አንዱ ሌላውን በቁጥጥር ስር አድርጎ ለመግዛትና ለማስከበር ጦርነት ያደረጉ ሲሆን የጉልበት አቅማቸውንም እግረ መንገዳቸውን ደህና አድርገው በመፈተን አልፈውታል። በእነዚህ ገዢዎች መካከል የነበረው ቅራኔ፣ ጥላቻ፣ ቂም በቀልና መቆራቆዝ ከራሳቸው አልፎ ወደ ተገዢው ህዝብ በመውረድ መርዙ የተስፋፋ ሲሆን በርካታ ትውልድን ገድሎና ቀብሮ በመሻገር አሁን እስካለንበት ዘመን ድረስ ጠባሳው አልጠፋ ብሎን እየተቸገርንበት እንገኛለን። አለቀን ያለ ከዘር የተላለፈ የቂም በቀል መንፈስም ተጋብቶብናል። በተቃዋሚ ጎራ የተሰለፉት ፖለቲከኞቻችንም ቢሆኑ የስልጣን አድሎ ቢገጥማቸው ምን ሁኔታ እንደሚፈጠር ለመገመት ነብይ መሆን አያስፈልግም። አብዛኛዎቻችን ከቂም በቀል አዙሪት ገና ያልወጣን በመሆኑ ይህንን ስንል በህዝቡ ላይ እየወረደ ያለውን ዘርፈ ብዙ የመከራ በረዶ በእውነትና በፍቅር በመሆን ለማስወገድ መደራጀትን ለመቃወም ሳይሆን በጥላቻና በጉልበት በተገኘ ድል ላይ ሌላ በድል አድራጊው ቡድን ተጠልቶ የተወገደ ቡድን በፈንታው ጊዜ ጠብቆና ተደራጅቶ በጥላቻ መንፈስ መነሳቱ ስለማይቀርና ከጥላቻ አዙሪት ውስጥ መልሶ ስለሚዘፍቀን ብቻ ነው። ኢትዮጵያ ላይ የረመጠውን ረመጥ ለማስወገድ የዚች ሀገር ጉዳይ ያገባናል የሚሉ ሁሉ የእርቅ ዋጋ እንዲከፍሉ ለማሳሰብ እንወዳለን። የዚች ሀገር ጉዳይ ያገባናል የሚሉ ያልነው የመንፈስ ልዕልናቸው እጅግ ከፍ ያለ በህብረተሰቡ ዘንድ መታመን የሚችሉ የሀገራቸውን ሰላምና ጸጥታ እንጂ ሌላ አይነት የስልጣንም ሆነ የግል ጥቅም የሌላቸው የእርቅን ሐሳብ ከልባቸው የሚያምኑና ተበድለውም እንኳን ለመጪው ትውልድና ለአገር ጥቅም ሲሉ በደላቸውን ውጠው ልባቸውን ለእርቅ ክፍት ያደረጉ በእርግጥ ሽማግሌ የሚለው ስልጣንና ሹመት የሚገባቸው በእድሜ ስለበለጸጉ ሳይሆን ሐሳባቸው ጽዱ፣ አመለካከታቸው ቅን፣ ምኞታቸው ግልጽ የሆኑ የአገር ልጆች አሉ። እንዲህ አይነት ሰዎች በተቃዋሚ ጎራ ወይም በሃይማኖት ድርጅት ብቻ ሳይሆን በገዢው ኃይል ውስጥም ካነሳሳችን ኢትዮጵያን እንደዚህ ለማድረግ አይደለም የሚሉና እስካሁን ከቁጭት ባላለፈ ምንም ሳያደርጉ የተቀመጡ ግን አጋጣሚ የሚጠብቁ አሉ። የሚደረገው ነገር ሁሉ ያቅለሸለሻቸውና መውጫውን የሚፈልጉ ወይም አስተማማኝ መውጫ ከሚያሳያቸው ጋር ለመሰለፍ ፍላጎት ያላቸው ውጡን ያችሁ፣ የዝችን አገር ቀጣይ ዕጣ ፈንታ በአለት ላይ አንጹልን፣ በሰቆቃ ከመኖር አውጡን፣ ገዳይ ተገዳይ፣ በዳይ ተበዳይ ከሚል ሐዘን ፈጣሪ ድባብ አላቁን። በሁሉም ወገን ያለው ሚዲያ ሰክሮና ህዝቡንም እያሳከረ ባለበት በአሁኑ ወቅት እድል ፈንታ ያልተሰጣቸው ቅን ሰዎች መኖራቸው ሊያስደንቀን አይገባም። የሃይማኖት መሪዎች ካድሬ በሆኑበትና ወንጌላውያን ለብጣሽ ዳቦ አዳሪ በሆኑበት ዘመን ኢትዮጵያ አሁንም ሐቀኛና ትሁት ሰዎች አሏት። ለእነዚህ ኢትዮጵያውያን የእኛም ጥሪ ከተደበቃችሁበት ውጡ፣ ለህሊናችሁ ተገዙ፣ ለአገራችሁ የእርቅን መፍትሄ በመተግበር ከዚህ በፊት ተሰርቶ ያልታወቀ ታሪክ ስሩ የሚል ነው።
ለሀገራችን የወደፊት እጣ የቀረን አንድ የመጫወቻ ካርድ እርቅ ነው። እንዳይባክን ማድረግ ደግሞ በአላማው የሚያምኑና ህዝብ የሚቀበላቸው ሽማግሌዎች ኃላፊነት ነው። ህዝብ እንደማይቀበላችሁ ያወቃችሁ እንደማንኛውም የፖለቲካ ፕሮግራምም ሆነ ተሞክሮ እርቅን በመሞከር ይህንን የተቀደሰ አላማ ለመልከፍ የምትፈልጉ ሁሉ እስካሁን ያልተሳካላችሁ ለምን እንደሆነ በመመርመር ራሳችሁን ጠይቁ። ከማትደበቁበት ሊናችሁ ጋር በመስማማት ቀናውን ውሳኔ እንድትወስኑ ለመምከር እንወዳለን። እናንተ በተለያየ ምክንያት ራሳችሁን ደብቃችሁ አላችሁ። ለዚህ ክቡር ዓላማ በመነሳት አገራችሁን አድኑ። ኢትዮጵያን የርቅ ተምሳሌት አድርጓትና ደም መፋሰስን በየቀኑ የሚመኙላትን የውስጥና የውጭ ኃይሎች አሳፍሩ። በሽፍንፍን ባዛሃለው ተቀበል አካሄድ ለስልጣን ባተኮረ ድብቅ ዓላማ ሳይሆንም በእውነትና በፍትህ ላይ የተመሰረተ እርቅ ለሀገራችሁ አምጡ ሲል አሃዱ አቋሙን ይገልጻል። ባት ጥቂቶች ደግሞ በሚንደላቀቁባት ሀገር ውስጥ እነተኛ ሰላም ጫርሶ ይለም። ስለዚህ ዛሬ ሁኔታው ያልተመቻቸለት የበይ ተመልካች የተደረገ ረሃብተኛ በዚህ ሁኔታ ይቀጥላል ብሎ ማሰብ ሞኝነት ወይም ቸልተኝነት ነውና የሀገሪቱ ባለሀብት እንዲሁም ባለስልጣናት ለሆናችሁ መፍትሄው በእናንተ እጅ ነውና ለጋራ የሀገር ጥቅም ስትሉ ዛሬው ቆም ብላችሁ እንድታስቡበት እንደ ሁሌው እንጠይቃለን። የማህበራዊ ህይወት አስፈላጊነት ሰው ፈልጎ የሚያመጣው ብቻ ሳይሆን የመኖር ግዴታም ጭምር በመሆኑ ማንኛውም የሰው እንቅስቃሴ ለጋራ ኑሮ በጋራ የሚደረግ ተግባር ሆኗል። ሆኖም ግን ይህ ማህበራዊ ህይወት እንቅስቃሴውም ለማህበራዊ ጥቅምና እድገት ሳይሆን ቀርቶ በመትኩ ለግል ጥቅም ወይም ለሌላው ጉዳት የሚውል ከሆነ ውጤቱ ሰላምና እውነተኛ ፍቅር ሳይሆን ማህበራዊ ቀውስንና አለመረጋጋትን በማስከተል ህይወትን ትርጉም የለሽ ያደርገዋል። በሰው ልጅ የታሪክ ሂደት ውስጥ ትልቁ የህይወት ችግር በህብረተሰቡ መካከል ያለው ለንተና የግንኙነት መስመሩን ሚዛኑን ጠብቆ ስርዓት ባለው መንገድ መመራት ካለመቻሉ የተነሳ ወይም ከመልካም አስተዳደር እጦትና ከሰባዊ መብት አለመከበር ምክንያት የሚመጣ ያልተስተካከለ የኑሮ ቀውስ ነው። የሶሪያ፣ የሊቢያ፣ የየመን ልሂቃኖችና ፖለቲከኞቻቸው በመነጋገር በመወያየት በመደራደር በመቻቻል የበቀሉባቸው ማህበረሰብ ባህላዊ የግጭት አፈታት ልምዶቻቸውን በመጠቀም በጋራ ሀገራቸውን መገንባት የሚችሉበት እድል ይያለ ሀያላኑን ተማምነው ላታቸውን ደጅ በማሳደራቸው መጨረሻ ያመኑት ፈረስ በደንደስ ጥሏቸው ዛሬ ያለ መሳለቂያ ሆኗል። በሀገራቸው ጉዳይ የመወሰን አቅማቸውን ተነጥቀው የሃያላኖቹ የዘመናዊ ጦር መሳሪያ የደረገበያና የሙከራ ፍተሻ ጣቢያ ሆኗል። የውክልና ጦርነት የሚካሄድባቸው አውድማም ሆኗል። ያበራሽን ጣባሳ ያየ በእሳት አይጫወትም የሚል ቢል ቢኖረንም ነገረ ስራችንና አካሄዳችን ድርጊታችን ያመለካከት ቅኝታችን ዓለም አቀፍ ማህበረሰብ ምን እንደደገሰ ተጋብለን በማይመቻኖ ኖር ዘይቤ ውስጥ እየተፈተኑ በቂ የመሰረተ ልማት አቅርቦት የመገናኛ አውታሮች ባልዳበሩበት አኗኗር ውስጥ እየተሰቃዩ በዘመናቸው በትውልዳቸው ያጋጠማቸውን ተግዳሮት በጋራ እየተወጡ ሀገርን ለሚቀጥለው ትውልድ ያስረከቡንን ዘንግተን ቅኝ ገዥዎች የጋቱንን ሐሰተኛ ትርክት መሰረት አድርገን ለዘመናት በአብሮነት ተጋምዶ የኖረው ማህበረሰብ እሴቶች በመናድ በማፍረስ በመዘባበት የለየለት የጥላቻ የጽንፈኝነትና የአክራሪነት ምህዋር ውስጥ ተዘፍቀናል። በሀገር ጉዳይ ላይ የፖለቲካ አመለካከታችንን የወንበር ጥማታችንን ገታ አድርገን በስሙ ምለን በምንገዛተው ህዝብ ጥቅሞች ላይ በማህበረሰብ ልማት ንቅናቄዎች የግንዛቤ ማስጨበጫ ፕሮግራሞች ላይ እንኳን በጋራ ለመስራት አልታደልንም። ወቅቱ የሚጠይቀው ትግል ከፖለቲካ ስልጣን ከግል ዝና ግንባታ የቡድንና የግል ጥቅምን በሚፈጥሩ ክፍተቶችን ተጠቅሞ ሀብት ከማካበት በላይ ህዝብና አገር በሰው ሰራሽና በተፈጥሯዊ ተግዳሮቶች ሲፈተን በተናጥል ያለንን አቅም አሟጠን ለጋራ ግብ መዋል ይጠበቅብናል። የከፍተኛ ትምህርት ተቋማት በጥናትና ምርምር የታገዙ ችግር ፈቺ ውጤቶችን በማፍለቅ የማህበረሰቡን ወገብ ያጎበጡ ሸክሞችን ማቅለል ዋነኛ ስራቸው መሆን አለበት። የሃይማኖት ተቋማት የአገር ሽማግሌዎች የቆሰሉ አንጀቶችን የሸፈቱ ልቦችን በአገር በቀል የግጭት አፈታት መሰረት በአፋጣኝ አርቀው ፈውሰው አገር እንደ አገር እንድትቀጥል የበኩላቸው ሚና እየተወጡ ነው ጥያቄው ነው። የጥላቻ ድግሶችን ለማምከንስ ምን እየሰሩ ነው? ህዝባችን ሆይ የግልና የቡድን ፍላጎታቸውን ለማስከበር ስስ ጎንን እየቆረቆሩ ሐሰተኛ ትርክት እየጋቱ ለዘመናት አብሮ በመኖር በሐዘን በደስታ በመደራረስ በጋብቻ በመዋለድ ተስፋዎችና ስጋቶችን የተጋራ ባዳበርካቸው ሴቶች ላይ እንድትዘምት የሚቀሰቅሱን የበግ ለምድ የለበሱ ተኩላዎች ጆሮ ዳባ ብለ በጎ ሚና አንተወጣ የተቆርቋሪነት ካባ ደረበው በስምህ
በብሔር በቋንቋ በእምነት ተጣብቀው ሳትወክላቸው በየመድረኩ ሲሽከረከሩ በሃይተህ እንዳላየ ማለፍ ሳይሆን አንቀራ ተፋቸው አብሮነትን በማስጠበቅ ቅዠታቸውን አፍርሰው ቁርሾቻችንን በአገር በቀል የግጭት አፈታት ፈተን እንደ አገር ባለም አቀፍ መድረክ ለሚያጋጥመን ተግዳሮት በጋራ እንቁም። አገራችን ኢትዮጵያ የሁላችንንም ፍላጎት የምታንጸባርቅ የጋራ ጥቅሞቻችንን የምታስከብር አካታች አሳታፊ ከፖለቲካ ውግንና ተፋቶ በገለልተኝነት ህዝብን የሚያገለግሉ ተቋማት ምስረታ ላይም እንረባረብ ሲል አሃዱ አጽንኦት ይሰጠው ይላል።